ሰላም በዚህ ቪዲዮ ሌክቸር ደግሞ የምናየው ስለ ኦርዲናል ዩቲሊቲ ቲዮሪ ነው። ኦርዲናል ዩቲሊቲ ቲዮሪ in ordinal utility approach it is not possible for consumers to express the utility of various commodities they consume in absolute term like 1 util, 2 util, 3 util, but it's possible to express the utility in relative terms። እዚህ ጋር ምንድነው ዩቲሊቲያችንን በምን መግለጽ አንችልም ነው የሚለው በአብሶሉት ተርም መግለጽ አንችልም ወይም ከአንድ ኮሞዲቲ ያገኘውን ሳቲስፋክሽን ወይም እርካታ አንድ ዩቲል አግኝቻለሁ ሁለት ዩቲል አግኝቻለሁ በቁጥር መግለጽ አንችልም ነው የሚለው። ከዛ ይልቅ በምን ነው መግለጽ የምንችለው ኤክስፕረስ የምናደርገው ዩቲሊቲ ኢን ሪላቲቭ ተርምስ ወይም በኦርደር ማለት ነው። ልክ ስሙ እንደሚገልጸው ኦርዲናል ማለት በኦርደር ማስቀመጥ እንደምንችል ነው ማለት ነው። ራይት ሶ ዘ ኮንሱመር ካን ራንክ commodities in order for their preference as first, second, third and so on እያሉ ማስቀመጥ ግን ይችላሉ። አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ እያሉ ራንክ ማድረግ ይችላሉ ያገኙትን ሳቲስፋክሽን። ከዛ ውጭ ግን በቁጥር መግለጽ አዳጋች ነው ወይም አይቻልም ነው የሚለው። therefore the consumer need not now in a specific unit utility of various commodities to make his choice። ስለዚህ እነዛ ኮንሱመሮች ምንድነው በቁጥር ስንት ዩቲል እንዳገኙ ግዴታ ማወቅ የለባቸውም ማለት ነው። ምርጫቸውን ለመውሰድ በደረጃ ብቻ ማስቀመጥ በቂያቸው ነው ማለት ነው። ራይት ሶ what are the assumptions of ordinal utility theories ፈተናም ሊመጣ ይችላል። what are the assumptions of ordinal utility of theories ብሎ ሊመጣ ይችላል። the first one is consumers are rational ናቸው። ኮንሱመሮች ምንድናቸው? they are rational ወይም ምክንያታዊ መሆን አለባቸው። ተጠቃሚዎች ያን ፕሮዳክት የሚጠቀሙት ምን መሆን አለባቸው? ምክንያታዊ መሆን አለባቸው። the second one utility is ordinal ዩቲሊቲዎች ምንድነው? ኦርደር ነው የሚደረጉት ነው የሚለው። ዩቲሊቲን ኦርደር ነው የምናደርግ ነው የሚለው። so the third one is diminishing marginal rate of substitution ነው። diminishing marginal rate of substitution ማለት the rate at which the consumer is willing to substitute one commodity for another commodity so that his total satisfaction remains the same ነው የሚለው። so ዲሚኒሽ ያደርጋል ማርጂናል ሬት ኦፍ ሰብስቲቱሽናችን። ለምሳሌ 10 ሙዝ እና 10 ባናና ቢኖረን ለምሳሌ ማለት 10 ሙዝ ቢኖረን ሌላ ሰው ደግሞ 10 ባናና የያዘ ቢኖር እኛ አንድ ሙዝ ሰጠን፣ ለምሳሌ 2 ሙዝ ሰጠን፣ አንድ ባናና ቢሰጠን ጀስት በመጀመሪያ ይችላል እንችላለን። ግን እየቀየርን በህን ቁጥር እኛ ባናና እየኖረን በህን ቁጥር ከሱ ሙዝ ለመቀየር ምንድነው ፍቃደኛ አንሆንም ወይም ብዙም ፍቃደኛ አንሆንም እንደመጀመሪያው ማለት ነው። ያ ምንድነው የሚያሳየን ዲሚኒሽ እንደሚያደርግ ነው። ያንን ነገር አንድን ነገር በሌላ ሰብስቲቲዩት የምናደርገው ምንድነው እስከሚኖር የሆነ ነገር እስከሚኖር ነው። የሆነ አማውንት እስከሚኖር ነው። ያ አማውንት ምን ፈልገው ወይም በቂም ባይሆን ራሱ የተወሰነ አማውንት ካለን ግን ፍላጎታችን ምን እያለ ይሄዳል? እየቀነሰ ይሄዳል ማለት ነው። ራይት ሶ the total utility of a consumer is measured by the amount or quantity of all items he or she consume from his or her consumption basket። እንግዲህ total utility of a consumer is what measured by the amount or quantity of all items። እንግዲህ በአማውንት ወይም በኳንቲቲው ነው ማለት ነው። so ዩቲሊቲያችን ዲፔንድ ይሆናል ማለት ነው። right is measured by the amount or quantity of all items he or she consumes from his or her consumption basket። ምን ያህል ኮንሳምፕሽን ባስኬት ተጠቅመናል የሚለው ዩቲሊቲን ዲፔንድ ያደርጋል። ምክንያቱም የተጠቀምነው የተለያየ አይነት ኮሞዲቲ ከሆነ ያን ሁሉ ኮሞዲቲ ስንደምር ብዙ ቶታል ዩቲሊቲ ልናገኝ እንችላለን። right የተጠቀምነው ደግሞ ትንሽ ኮሞዲቲዎች ትንሽ በንድሎች ከሆነ ደግሞ ትንሽ ሊኖረን ይችላል ማለት ነው። so consumer preference are consistent የኮንሱመሮች ምርጫቸው ምን መሆን አለበት? ኮንሲስተንት ቋሚ መሆን አለበት፣ መዋዠቅ የለበትም ማለት ነው። ራይት ኮንሱመር ኤክስ ዋይ ዚ ቢኖሩ ለምሳሌ ኤፍ ሂ ለምሳሌ ኮንሱም ኤክስ ዋይ ዚ ቢኖር ማለት ኮንሱም እናደርጋቸው የሆነ ኮሞዲቲዎች ኤክስ እና ዋይ ዚ የሚባሉ ቢኖሩ ኤፍ ሂ ፕሪፈርስ ኤክስ ቱ ዋይ በመጀመሪያ ኤክስን ከዋይ ከመረጠ ኤንድ ዋይ ቱ ዚ ዋይን ደግሞ ከዚህ ከመረጠ then the consumer is expected to prefer x to z ኮንሱመሩ ኤክስን
ከዚህ ይመርጣል ማለት ነው። ምክንያቱም ኤክስን ከዋይ ይመርጣል፣ ዋይን ደግሞ ከዚህ ይመርጣል። ስለዚህ ኤክስ ከዚህ ይመረጣል ማለት ነው። ኤክስ ከዋይ የተሻለ ከዚህ የተሻለ ነው ማለት ነው። ራይት ዲስ ፕሮፐርቲ ምን እንለዋለን በማትሱ እንግዲህ ትራንሲቲቪቲ ፕሮፐርቲ እንለዋለን እንዲያው እና ምርጫችን ደግሞ ኮንሲስተንት መሆን አለበት የሚለውን ያሳያል ማለት ነው። ኢንዲፈረንስ ሴት ከርቭ ኤንድ ማፕ የሚለውን ስናይ ደግሞ ኢንዲፈረንስ ሴት የምንለው በግራፍ ወይም ስኬጁል እንለዋለን ወይም ስኬጁል ወይም ቴብል እንለዋለን። ኢንዲፈረንስ ከርቭ የምንለው ደግሞ በግራፍ መልኩ ስናስቀምጥ ነው። እንዲህ ደግሞ ኢንዲፈረንስ ማፕ ስንል ደግሞ ኢንዲፈረንስ ከርቦችን ብዙ ኢንዲፈረንስ ከርቦች በአንድ ኤክስ ዋይ ፕሌን በሚገኙበት ጊዜ ማለት ነው። ይህን እያንዳንዳቸው እናያለን። ዘ ኦርዲናል ዩቲሊቲ አፕሮች ኢዝ ኤክስፕሌንድ ዊዝን ዘ ሄልፕ ኦፍ ኢንዲፈረንስ ከርቭ። እንግዲህ ኦርዲናል ዩቲሊቲ አፕሮቻቸው በምንድን ነው? ኢንዲፈረንስ ከርቭ ነው የምንገልጻቸው፣ በኢንዲፈረንስ ከርቭ ነው። ራይት ሶ ዴርፎር ዘ ኦርዲናል ዩቲሊቲ ቲዮሪ ኢዝ ኦልሶ ናውን አስ ኢንዲፈረንስ ከርቭ አፕሮች እንላቸዋለን። እንዲሁም ነው ኦርዲናል ዩቲሊቲ አፕሮቾችን ምን ብለን እንጠራቸዋለን? ኢንዲፈረንስ ከርቭ አፕሮች ብለን እንጠራቸዋለን የሚለው ለምን? እነዚህ ኦርዲናል ዩቲሊቲ የምንላቸው በምን ነው የሚገለጸው? በኢንዲፈረንስ ከርቭ ነው። ኢንዲፈረንስ ከርቭ ነው። ራይት ሶ ኢንዲፈረንስ ሴት ወይም ስኬጁል ወይም ቴብል የምንለው is a combination of goods for which the consumer is indifferent ነው። በቴብል መልኩ ነው የሚገለጸው። it shows various combinations of goods from which the consumer derive the same level of satisfaction። ይህን በቴብል ነው የምንገልጸው። ኢንዲፈረንስ ሴት ወይም ስኬጁል ወይም ቴብል ካለ ማለት ነው። ለምሳሌ consider a consumer who consumes two goods x and y። ለምሳሌ ኤክስ እና ዋይን የተመገበ ወይም ኮሞዲቲ የተጠቀመ ኮንሱመር እዚህ ጋር በኤቢሲዲ ቢሰጠን በንድሎች አሉ። ኦሬንጅ እና ባናና ናቸው። ኤቢሲዲ ስናይ አንድ ኦሬንጅ ሲመገብ እና 10 ኦሬንጅ ሲመገብ ተመሳሳይ ነው ማለት አንድ ኦሬንጅ 10 ባናና፣ 2 ኦሬንጅ 6 ባናና፣ 4 ኦሬንጅ 3 ባናና፣ 7 ኦሬንጅ 1 ባናና። ልክ እነዚህም ሁሉ ኤም ቢም ሲም ዲም ተመሳሳይ ሳቲስፋክሽን ነው የሚሰጡት። ተመሳሳይ ሳቲስፋክሽን የተለያዩ ኮምቢኔሽን ናቸው፣ ግን ተመሳሳይ እርካታ የሚሰጡብን ናቸው ማለት ነው። እነዚህ ኤም ቢም ሲም ዲም ናቸው ዚያር ኢንዲፈረንስ ከርቭ ናቸው። ዘሴም ኢንዲፈረንስ ከርቭ ላይ ያሉ ናቸው፣ ወይም ተመሳሳይ የሆነ ፖይንት ተመሳሳይ የሆነ ምንድነው ሳቲስፋክሽን የሚሰጡን ማለት ነው። ስለዚህ በአንድ ከርቭ ላይ ያሉ ፖይንቶች ናቸው ማለት ነው። ራይት ኤች ኮምቢኔሽን ጉድ ኤንድ ኤክስ ኤንድ ዋይ ጊቭስ ዘ ኮንሱመር ኢኳል ሌቭል ኦፍ ቶታል ዩቲሊቲ። ዩቲሊቲያቸው ምንድነው? ተመሳሳይ ነው። ኢንዲፈረንስ ሴት ከርቭ ኤንድ ማፕ ያልነው ኢንዲፈረንስ ከርቭ የምንለው በግራፍ መልኩ ስንገልጸው ማለት ነው። ሶ ሾውስ ዲፈረንት ኮምቢኔሽንስ ኦፍ ቱ ጉድስ ዊች የድስ ዘ ሴም ዩቲሊቲ ወይም ሌቭል ኦፍ ሳቲስፋክሽን ቱ ዘ ኮንሱመር። እንግዲህ ኢንዲፈረንስ ከርቭ የሚያሳየን በግራፍ መልኩ ነው። ተመሳሳይ የሆነ ሳቲስፋክሽን የምናገኝ ከሆነ ነው። በዛ ተመሳሳይ የሆነ ምን እርካታ የምናገኝ ከሆነ ማለት ነው። ራይት ሶ አስ ኤ ሴት ኦፍ ኢንዲፈረንስ ከርቭ ኢዝ ኦልሶ ኢንዲፈረንስ ማፕ። ኢንዲፈረንስ ከርቮች ምን ሊሆኑ ይችላሉ? ሴት ኦፍ ማለት ጥርቅም ማለት ነው። የኢንዲፈረንስ ከርቮች ጥርቅም ምን ይሆናል? ኢንዲፈረንስ ማፕ። እዚህ ጋር አሁን ስንት ኢንዲፈረንስ ማፖች አሉ? 1 2 3 ብዙም ሊኖሩ ይችላሉ። ልክ ብዙ ኮምቢኔሽኖች በአንድ ኤክስ ዋይ ፕሌን በሚገኙበት ጊዜ ምን እንላለን? ጀስት ኢንዲፈረንስ ማፕ እንላለን። ግን እዚህ ጋር ግን እንደምናየው ግን ኢንዲፈረንስ ከርቭ የምንለው ግን አንድ ሆኖ እዚህ ጋር ተመሳሳይ ሳቲስፋክሽን እዚህ ጋር ፖይንት ኤ ላይም ያለው ቢ ላይም ያለው ሲም ያለው ዲም ያለው ኮምቢኔሽን ምንድነው? ተመሳሳይ የሆነ ሳቲስፋክሽን ይሰጣል። ምክንያቱም ኤም ብንጠቀም ቢንም ብንጠቀም ሲንም ብንጠቀም ዲንም ብንጠቀም ተመሳሳይ የሆነ ሳቲስፋክሽን እናገኛለን ማለት ነው። ወይም ተመሳሳይ የሆነ ቶታል ዩቲሊቲ እናገኛለን ማለት ነው። ሌላ ደግሞ እዚህ ጋር ኢንዲፈረንስ ማፕ እና ኢንዲፈረንስ ከርቭን ማወቅ አለባቸው። ኢንዲፈረንስ ከርቭ የምንለው ሲንግል ነው። አንድ ኢንዲፈረንስ ከርቭ ሆኖ ምን የሆነ ፖይንቶችን የያዘ ማለት ነው። ተመሳሳይ ሳቲስፋክሽን የሚገኝባቸውን ቦታ ፖይንቶች የያዘ። እዚህ ጋር ኢንዲፈረንስ ማፕ የምንለው ደግሞ የተለያዩ ብዙ ኢንዲፈረንስ ከርቮች በሚገኙበት ጊዜ ለምሳሌ እዚህ ዘንድ 3 ናቸው። 3 ኢንዲፈረንስ ከርቭ 1፣ ኢንዲፈረንስ ከርቭ 2፣ ኢንዲፈረንስ ከርቭ 3 ሌላም ሊኖሩ ይችላሉ። በዚህ ጊዜ ኢንዲፈረንስ ማፕ እንላለን። ጥርቅም ማለት ነው።
የኢንዲፈረንስ ከርቦች ጥንቅም ነው እና ብዙ ጊዜ ደግሞ ልክ እንደዚህ ከተሰጠን ኢንዲፈረንስ ከርብ የምንለው ሞር ሳቲስፋክሽን ይሰጣል ከሌሎች በተለይ ምክንያቱም አፐር የሚገኘው በላይ የሚገኘው ምንድነው ከፍተኛ የሆነ ሳቲስፋክሽን ይሰጣል በኢንዲፈረንስ ማፕ ጊዜ እሱ እንድታውቁ ነው ፈልገው ሌላ ፕሮፐርቲ ኦፍ ኢንዲፈረንስ ከርቭ ምን ይሆናል ስንል ኢንዲፈረንስ ከርቭስ ሃቭ ኔጌቲቭ ስሎፕ ወይም ዳውንዋርድ ስሎፒንግ ቱ ዘ ራይት ነው ኢንዲፈረንስ ከርቮች እዚህ ጋር እንደምታያቸው ምንድነው ዳውንዋርድ ነው ስሎፓቸው ወይም ኮንቬክስ ናቸው አቶ ኦሪጂኑ ጋር ኮንቬክስ ናቸው ይሄ ማለት ደግሞ ምን ማለት ነው ኔጌቲቭ ስሎፓቸው ምን እንደሆነ ነው ኔጌቲቭ ነው ማለት ነው ራይት ኔጌቲቭ የሆነ ስሎፕ እንዳላቸው ወይም ዳውንዋርድ ስሎፒንግ እንዳላቸው ነው የሚያሳየው ኢንዲፈረንስ ከርቭስ አር ኮንቬክስ ቱ ዘ ኦሪጂን ኮንቬክስ ናቸው the origin ጋር እያያቸው ነው ኮንቬክስ ናቸው this implies that the slope of an indifference curve decrease in absolute term as we move along the curve from the left downward to the right እንግዲህ ከሌፍት ወደ ራይት በምንበት ጊዜ ምንድነው ስሎፓችን ምንድነው ዳውንዋርድ ዲክሪዝ ያደርጋል ማለት ነው እየቀነሰ ነው የሚሄደው right እየቀነሰ ነው የሚሄደው ማለት ነው and also a higher indifference curve is always preferred to a lower one ቅድም እንዳልኩት አሁን ቀደም ብዬዋለሁ ሃየር ኢንዲፈረንስ ከርቭ ያለ ከፍተኛ ዩቲሊቲ ወይም ከፍተኛ የሆነ ጥቅም ይሰጠናል ከሌሎች በበለጠ ማለት ለምሳሌ እዚህ ጋር እንደምታዩ ኢንዲፈረንስ ማፕ ላይ ኢንዲፈረንስ ከርቭ 3 ከፍተኛ የሆነ ዩቲሊቲ ይሰጠናል ከነዛ በተለይ ነው የሚለው ሌላ ኢንዲፈረንስ ከርቭ ኔቨር ክሮስ ኢች አዘር ኢንዲፈረንስ ከርቭ ምንላቸው በፍጹም ሊቆራረጡ አይገባም ወይም ካኖት ኢንተርሴክት መቆራረጥ አይችሉም ጭራሽ ለምን ትራንሲቲቪቲ ወይም ኮንሲስተንሲ ምንለውን ነገር ምን ያደርጋል ያጠፋብናል ወይም ጀስት some principle just ያፈርስብናል ማለት ነው ዲስፕሮቭ ያደርግብናል so the assumption of consistency and transitivity will rule out the intersection difference curves እንግዲህ ኢንተርሴክት አድርጉ ማለት ኮንሲስተንሲ እና ትራንሲቲቪቲ ያለውን ህግ ይጥስብናል ማለት ነው ሌላ ማርጂናል ሬት ኦፍ ሰብስቲቱሽን ምንድነው የሚለውን ስናይ ኤምአርኤስ እንለዋለን marginal rate of substitution is the rate at which a consumer are willing to substitute one commodity for another in such a way that the consumer remains on the same indifference curve ይሄ ማለት ኮንሱመሮች በአንዱ ሰብ ኮሞዲቲ ሌላውን ኮሞዲቲ የሚቀይሩ ለመቀየር ያላቸውን ፍቃደኝነት የሚያሳይ ነው ግን እነዛ ኮሞዲቲ ኮምቢኔሽኖች ግን ተመሳሳይ ሳቲስፋክሽን የሚሰጡን ከሆነ ነው ራይት እዚህ ጋር ማስተዋት ያለባችሁ ማርጂናል ሬት ኦፍ ሰብስቲቱሽን ወይም አንድን ኮሞዲቲ በሌላ ኮሞዲቲ በመቀየርበት ጊዜ ግን ምንድነው ሳቲስፋክሽን ግን ኮንስታንት መሆን አለበት ሳቲስፋክሽናችን መቀየር የለበትም እና ደግሞ ዊሊንግነሳችንን እንዴት ነው የሚለውን ነገር የሚያሳየን ነው ይሄ ማለት ነው so marginal rate of substitution of x for y ማለት xን በy የመቀየራችን ማለት ነው ማለት yን በx የምንቀይረው ማለት ነው is defined as a number of unit of commodity y that must be given up in exchange for an extra unit of commodity x so that the consumer maintains the same level of satisfaction እንግዲህ x እና y የተባሉ ኮሞዲቲዎች ቢኖር marginal rate of substitution of x for y ማለት yን እያጣን xን የምናገኝበት ሬት ነው የሚያሳየን ማለት ነው right yን እያጣን xን የምናገኝበት ሬት ግን ሳቲስፋክሽናችን ወይም ከyን በጨመርን ቁጥር yን ያጣን xን ባገኘን ቁጥር የምናገኘውን አንድ ኤክስትራ yን አጣን አንድ ኤክስትራ x በመናገኝበት ጊዜ ያለውን ቼንጅ ነው ያለውን ዩቲሊቲ ነው የሚያሳየን ማለት ነው so ይህን ስናደርግ marginal rate of substitution of x for y የምናደርገው number of unit of y given up ያጣነው y ሲካፈል number of unit of x gain ያገኘነው x ምክንያቱም y ነው በx እየቀየርን ያለነው y በx ማለት xን yን በx እየቀየርን ነው ማለት yን እያጣን xን እያገኘን ነው ስለዚህ ያጣነው ሲካፈል ላገኘነው ነው የሚሆነው ማለት ነው ስለዚህ ወይም ይሄን ደግሞ በስሎፕ ስንገልጸው minus change of y over change of x ይሆናል ማለት ነው እቺን ፎርሙላ keep in mind please ከዛ consider the following difference curve እነዚህን difference curveዎች ብንመለከት from this graph marginal rate of substitution of x
y associated with the movement from point A to B and point B to C, point C to D is 2.0, 1.6 and 0.8 respectively. This is the same for increase in consumption of good X. The same increase in the consumption of good X, the amount of good Y the consumer is willing to sacrifice diminish. አያችሁት እዚህ ጋር ይህን ግራፍ እንደምትመለከቱት ኤ ቢ ሲ ዲ የሚባሉ በተመሳሳይ ምን ኢንዲፈረንስ ከርቭ ወይም ተመሳሳይ ሳቲስፋክሽን የሚሰጡን ኮምቢኔሽኖችን ስናይ ኤክስን ለማግኘት ዋይን እያጣን ወይም ዋይን በኤክስ እየተካን በየነ ቁጥር ማለት ነው እየተካን ስንሄድ የምናገኘው ሳቲስፋክሽን ከኤ ወደ ቢ ከቢ ወደ ሲ እስከ ሲ ወደ ዲ ስንሄድ ሳቲስፋክሽን እንዴት እንደሚሆን አያችሁ። በመጀመሪያ ሁለት አገኘን ኤምአርኤሳችን ማለት ነው። ከዛ 1.6 አገኘን። ከዛ 0.8 አገኘን። ስለዚህ እየቀነሰ ነው አይደል? ማርጂናል ሬት ኦፍ ሰብስቲቱሽን ሬታችን ሬቱ እየቀነሰ ነው ሄደው። ሬቱ ቀነሰ ማለት ለምንድን ነው? ፍቃደኝነታችን እየቀነሰ ሄዳ ማለት ነው። እንዲያውም የሆነ ከሆነ ሊሚት በኋላ ዋይን በኤክስ አልቀየርም እንላለን ማለት ነው። ለምን ዲሚኒሽ እያደረገን የሚሄድ ዋይል ኤክስን ለማግኘት ዋይ ማጣታችን እየቀነሰ ይሄዳል ማለት ነው። ፍላጎታችን ይቀንሳል ማለት ነው። ራይት እዚህ ዘንዳ እንዴት 2.0 1.6 እንዴት መጣ ልትሉ ትችላላችሁ። ይችን ፎርሙላ መጠቀም ማርጂናል ሬት ኦፍ ሰብስቲቱሽን ኦፍ ኤክስ ፎር ዋይ ኢዝ ኢኳል ቱ ቼንጅ ኦፍ ዋይ ኦቨር ቼንጅ ኦፍ ኤክስ። ለምሳሌ ከኤ ወደ ቢ ከሄደ ከ30 ሲቀነስ ማለት ከ20 ሲቀነስ 30 ሲካፈል ከዚህ ጋር ደግሞ ከ10 ሲቀነስ 5 ብላችሁ ማስራት ነው። ልክ እንደዚህ የቼንጅ ኦፍ ዋይ እና ቼንጅ ኦፍ ኤክስን በማየት ማለት ነው። ራይት አይ ቲንክ ግልጽ ነው ብዬ አምናለሁ። ግልጽ ካልሆነ ኮሜንት ላይ ጻፉልኝ። በሌላ ቪዲዮም ልንሰራው እንችላለን። the budget line or the price line እዚህ ጋር በጀት ላይን ወይም ፕራይስ ላይን ምን ይመስላል ብለን ስናይ indifference curve only tells us about consumer preference for any two goods but cannot show which combinations of two goods will be bought። እንግዲህ ዋናው ችግሩ ምንድነው መሰላችሁ? ኢንዲፈረንስ ከርቭ የሚነግረን ምንድነው? እነዚህ በተመሳሳይ በከርቡ ላይ ፖይንት ላይ ያሉት ማንኛውም ኮምቢኔሽኖች ተመሳሳይ ዩቲሊቲ ወይም ሳቲስፋክሽን የሚሰጡን ነው የሚለው። ተመሳሳይ ቶታል ዩቲሊቲ ይሰጡናል፣ እርካታ ይሰጡናል። ግን ችግሩም እንደሆነ ገብታችሁን ሊሚቴሽኑ የዚህ የኢንዲፈረንስ ከርቭ የትኛውን ኮምቢኔሽን የትኛውን ፕሮዳክት የትኛውን ኮምቢኔሽን ኦፍ ኮሞዲቲ ብንገዛ የተሻለ እንደሚሆን አይነግረንም ኢንዲፈረንስ ከርቭ። ግን በጀት ላይን ግን ይህንን ነገር ለመመለስ ወይም የትኛውን ኮምቢኔሽን ብንገዛ ነው ባለን የብር መጠን ወይም የካፒታል መጠን ሞር ከፍተኛ ሳቲስፋክሽን የምናገኝ የሚለውን ይመልስልናል ማለት ነው በጀት ላይን ወይም ፕራይስ ላይ የምንለው። ስለዚህ ልዩነታቸው ልታውቁ ይገባል። ኢንዲፈረንስ ከርቭ ተመሳሳይ ሳቲስፋክሽን የምናገኝበትን ቦታ ነው የሚነግረን። ማለት በዛ ኢንዲፈረንስ ከርቭ ላይ ያሉ ፖይንቶች ተመሳሳይ የሆነ እርካታ እንደሚሰጡን፣ ተመሳሳይ የሆነ ቶታል ዩቲሊቲ እንደሚሰጡን ነው የሚነግረን። ነገር ግን የትኛውን ፕሮዳክት የትኛውን ኮምቢኔሽን ብንገዛ ነው የሚሻለው የሚለውን ነገር ግን አይነግረንም። ይህን ደግሞ ለመመለስ የሚጥር ደግሞ ማለት ነው በጀት ላይ ወይም ፕራይስ ላይ የምንለው። ኢንዲፈረንስ ከርቭ እንግዲህ ሊሚቴሽኑ ይህ ነው ማለት ነው። In reality, the consumer is constrained by his or her income and price of the two commodities. እንግዲህ ዋናው የኮንሱመሩ ምንድነው? በጀት ነው የሚያንሰው። በጀት ተመሳሳይ ሳቲስፋክሽን ቢሰጡትም እነዛን የሆኑ ኮምቢኔሽኖችን መግዛት ላይችል ይችላል። ራይት። ስለዚህ ዋናው የኮንሱመሩ ኮንስትሬንት ወይም ችግሩ ምን ላይ ነው? በጀት ነው ማለት ነው፣ ወይም ኢንካም ነው ማለት ነው። ራይት። እና ደግሞ የነዛ ኮሞዲቲዎች ፕራይሳቸው ማለት ነው። ፕራይሳቸው ራይት። So this constraint is often present with the help of budget line። ይህም በበጀት ላይን ይህን ጥያቄ እንመልሳለን ማለት ነው። So the budget line is a set of commodity bundles that can be purchased if the entire income is spent ነው። በጀት ላይን የምንለው እንግዲህ የሆነ የሚያስገዛል ሁሉንም ገንዘብ አወጣን ሁሉን በጀታችን ተጠቅመን መግዛት የምንችላቸውን ኮምቢኔሽኖች ነው የሚያሳየን ማለት ነው። ራይት። እነዛን በንድሎች የትኞች በንድል
በሙሉ በጀታችን ተጠቅመን የትኞችን ኮምቢኔሽን ነው ብንገዛ ሞር satisfaction የምናገኝ የሚለውን ይመልስልናል። So it's a graph which shows various combinations of two goods that a consumer can purchase አያችሁ መግዛት የሚችለው ማለት ነው can purchase given his or her limited income and price of the two goods ስለዚህ ባለው ገንዘብ መግዛት የሚችለው ኮምቢኔሽን ማለት ነው right so እዚህ ጋር በጀት ላይን or price ላይን አሳፕሽኖች አሉት እነሱ ምንድናቸው የሚለውን ማወቅ አለብን there are only two good bundles in quantities say x and y እዚህ ጋር ብዙ ጊዜ two good ነው የሚሰጠን እዚህ ጋር ሁለት ኮሞዲቲዎችን ነው የሚሰጠን ለምንድን ነው ለመስራት ወይም ለማስረዳት እንዲመች ነው እንጂ ብዙ ሊሆን ይችላሉ ኮሞዲቲዎች ብዙ ኮምቢኔሽን ሊሆን ይችላሉ ከ3ም በላይ ከ4ም በላይ ብዙ ሊሆን ይችላሉ ግን ለአሁን ለዚህ x እና y ኮሞዲቲያችን ነው ወይም ጉዳችን ነው ብለን ብናስብ እቃዎቻችን ናቸው ብለን ብናስብ each consumer is confronted with market determined price እነዛ ኮሞዲቲዎች ደግሞ ምን አላቸው x እና y የሚባሉ ኮሞዲቲዎች ፕራይስ አላቸው እያንዳንዳቸው ፕራይስ x እና ፕራይስ y የሚባል እያንዳንዳቸው ምን አላቸው ፕራይስ አላቸው ዋጋ አላቸው አይደል በነፃ እናመጣቸው ሌላ ደግሞ ሌላ አሳፕሽን ደግሞ the consumer has known and fixed the money income እንግዲህ ያ ኮንሱመሩ ደግሞ የሆነ የታወቀ ያህል በጀት አለው ወይም የካፒታል መጠን የብር መጠን አለው የታወቀ የብር መጠን አለው ሌላ ደግሞ assumption that the consumer spend all his or her income on the two goods ያ ኮንሱመር ምንድነው ሁሉንም በጀት በእነዚህ ፕሮዳክቶች በኤክስ እና ዋይ ኮሞዲቲዎች ነው የሚያወጣ ብለን ነው አሲም እናደርግ right ምክንያቱም ሌላ ለመቆጠብ ምናምን የሚል ነገር assumption የለንም እዚህ ጋር ሁሉንም በጀቱ በእነዚህ ፕሮዳክቶች ቢያወጣ ብለን ነው ምንሰራ ማለት ነው so the budget concentrate can be expressed as budget m ማለት በጀት ነው እዚህ ጋር በጀት ወይም የኢንካም ማለት እንችላለን በጀት is equal to price of x ሲባዛ በx right x plus price of y times y ማለት ነው ይሄን ሪአሬንጅ ስናደርገው y is equal to budget over price of y minus price of x over price of y times x ይሆናል ማለት ነው ይሄ ምንድነው ማለት ነው y ይሄ ፋንክሽኑ ማለት ነው right ስለዚህ minus price of x or price of y ምንድነው እዚህ ጋር ስሎፕ እንላትናት እቺ right እዚህ ጋር እቺ ምንድነው ስሎፕ ነች yes ስሎፓችን ነች ማለት ነው the slope of budget line is what price of x or price of y ነው ማለት ነው so any combination of the two goods within the budget line such as point A or along the budget line is attainable ነው እዚህ ጋር budget line ውስጥ ከሆነ attainable ነው ይሄ budget line አለን እንደምናየው ይሄ budget line ነው ማለት ነው እዚህ ጋር ይሄ ማለት ነው እነዚህ ይችን ፖይንት እና ይችን ፖይንት እንዴት እናገኛለን ልትሉ ትችላላችሁ ይሄ የምታገኙት ምንድነው ኢንተርሰፕቶችን በመፈለግ ነው ማለት ነው አሁን ለምሳሌ y ኢንተርሰፕት ስንፈልግ ዛ x 0 አድርገን ማለት ነው ምን እናገኛለን ይሄን እናገኛለን y x ኢንተርሰፕት ደግሞ ስንፈልግ ወይም y 0 አድርገን ይሄን እናገኛለን ይችን ፖይንት እናገኛለን ከዛ እነዚህን ፖይንቶች ስናገናኛቸው በጀት ላይ እናገኛለን ማለት ነው right እዚህ ጋር አሁን በጀት ላይን ውስጥ ያለ ኤኒ ፖይንት ከሆነ እዚህ ውስጥ ምንድናቸው አቴኔብል ናቸው right attainable ነው ይሄንን ማግኘት እንችላለን እነዚህ ኮምቢኔሽኖችን ማግኘት እንችላለን ማለት ነው እዚህ ጋር ደግሞ እዚህ ጋር ያለ ማንኛውም ፖይንት ከሆነ ደግሞ ከበጀት ላይ ውጭ ከሆነ እነዚህን ፕሮዳክቶች ምን ማድረግ አንችልም ወይም ኮሞዲቲዎች ማግኘት አንችልም ምክንያቱም ያለን ካፒታል ምንድነው ትንሽ ነው ማለት ነው right ያለን ብር ትንሽ ነው ማለት ነው ለምሳሌ እዚህ ጋር example አለ a consumer has $100 to spend on two goods x and y within price 3 and 5 respectively so drive the equations of budget line and sketch the graph ነው የሚለው እዚህ ጋር $100 በጀቱ ቢኖር እንዲሁ ደግሞ x እና y በሚባሉ ኮሞዲቲዎች ቢያወጣው ወጪውን የx ዋጋ 3 ነው የy ዋጋ ደግሞ 5 ቢሆን ስለዚህ በጀት ላይኑን ድራይቭ አድርጉ ነው የሚለው እና ደግሞ ግራፉንም ሳሉ ነው የሚለው በጀት ላይን እንግዲህ ምንድነው በፎርሙላውን ስንጠቀም የበጀት ላይን ምን እናደርጋለን እዚህ ዘንድ በጀት ፎርሙላው አለ
እዚያው $100 ነው ኤም የተሰጠን ከዛ ደግሞ is equal to price of x ተሰጥቶናል price of y ተሰጥቶናል price of y ተሰጥቶናል yም አለን ይሄንን በፎርሙላ እንሰራለን አሁን እዚህ ጋር ሶፍትዌር ስለማያመቸኝ ነው ይቅርታ ጀስት ልክ ይሄን እናስቀምጣለን y ኢንተርሰፕት እና x ኢንተርሰፕት ስንፈልግ ምን ይሆናል x ኢንተርሰፕት ይሄን አማውንት እናመጣለን x ኢንተርሰፕት 33.3 እናመጣለን y ኢንተርሰፕት ደግሞ 20 እናመጣለን ማለት ነው ራይት 20 እናመጣለን ማለት ነው ከዛ ይሄ ኢንተርሰፕቶች ያገኘን ማለት እና ደግሞ በጀት ፎርሙላውን አስቀመጥን ማለት ነው m is equal to price of x times x price of y times y አድርገን just ፎርሙላውን አስቀመጥን ማለት ነው ራይት አሁን እዚህ ጋር ለመስራት ሶፍትዌሩ ስለማያመች ነው እንግዲህ እናንተም ሰብስክራይብ ሼር እና ላይክ በማድረግ ይህን ቻናል ካገዛችሁ ወደፊት አሪፍ ሶፍትዌር ከተጠቀምን ሁሉንም ካልኩሌሽን just አሪፍ የሆነ ነገር እንዲኖረን እኛም በደንብ እንድናስተምር እናንተ ላይክ ሰብስክራይብ በማድረግ ይህን ቻናል እንድታግዙ ስል ከእናንተ ጠይቃለሁ እሺ እንጂ ማስረዳት ቀላል ነበር ግን የምትጠቀሙ ሶፍትዌር ትንሽ ያስቸግራል the budget line price line ላይ እንግዲህ change in income አለ income ሲለወጥ ምን አይነት ኢፌክት ይኖራል የሚለውን ስናይ if the income of the consumer ወይም m budget line income ማለት budget line ነው if the income of the consumer changes keeping the price and commodity unchanged the budget line also shift እንግዲህ የሌሎችን ፕራይሳቸውን ኮንስታንት አድርገን ወይም ሳንቀይር የኮሞዲቲያቸውን በጀታችን ከጨመርነን ምን ይሆናል በጀት ላይ ምን ይሆናል shift ያደርጋል ማለት ነው ወይም change ያደርጋል በጀት ላይን increase income ወይም በጀት ላይን ሲጨምር upward shift ያደርጋል ይጨምራል ማለት ነው ልክ እዚህ ጋር እንደምናየው ወደ ላይ እንደጨመረው ማለት ነው ይሄኛው ማለት ነው ይሄኛው ወደዚህ ይጨምራል ማለት ነው increase income ሲጨምር income decrease ታደርገ ደግሞ ወደ ታች ይሆናል ማለት ነው downward shift ያደርጋል ራይት ምክንያቱም እነዚህ እቺ ኢንተርሰፕቶች ምን ይሆናል እዚህ ጋር ያሉት x እና y ኢንተርሰፕቶች ምን ያደርጋሉ shift ያደርጋሉ አሁን እዚህ ወደዚህ ይሆናል ፕራይስ ማለት ኢንካም m ተጨመረ ፕራይስ ኮንስታንት ሆኖ ወደዚህ ይሄዳል m ከጨመረ ፕራይስ ኦፍ x ኮንስታንት ከሆነ ወደዚህ ይሄዳል በተቃራኒው ደግሞ ከተቀነሰ ይቀንሳል ማለት ነው ራይት ሌላ ደግሞ change in price ዋጋ ሲቀንስ ወይም ሲጨምር ወይም ዋጋ ለውጥ ሲያመጣ ምን ይሆናል የሚለውን ስናይ unequal increase in the price of two goods shift the budget line inward እንግዲህ unequal የሆነ ማለት equal የሆነ increase in price ዋጋ ከጨመረ የሁለት ጉዶች ምንድነው ወደ ውስጥ ይገባል ማለት ነው ይቀንሳል በጀት ላይም ይቀንሳል ለምን ፕራይሳቸው ቀን ጨመረ ማለት ብዙ አማውንት ወይም ብዙ ኳንቲቲ እንዳንገዛ ያግደናል ማለት ነው አይደል unequal decrease in price of two goods ደግሞ ምን ያደርገናል በጀት ላይሉ እንዲጨምር ያደርጋል ለምን አሁን ዋጋው ከቀነሰ ብዙ አማውንት መግዛት እንችላለን ስለዚህ በጀት ላይሉ ኢንክሪዝ ያደርጋል ማለት ነው change in price እንግዲህ an increase or decrease in price of one of the two goods አንደኛው ኮንስታንት አድርገን አንደኛውን በመጨመርበት ወይም በመቀነስበት ጊዜ ደግሞ keeping the price of the other goods and the income constant changing the slope of the budget line by affecting only the intercept of a commodity that record the change in the price እዚህ ጋር የሚቀየረው ምኑ ላይ ነው መሰላችሁ just intercept ነው የሚቀየረው የአንድ ላቱ አንደኛው በጀት እና አንደኛውን ኮንስታንት ካደረግን የአንደኛውን ፕራይስ በምንጨምርበት ጊዜ ምን ነው የሚሽፍት የሚያደርገው እዚህ ኢንተርሰፕቱ ማለት ነው ለምሳሌ እዚህ ዘንድ ብታዩት ኤክስ ኢንተርሰፕቱ ላይ እዚህ ጋር የነበረው ፕራይሱ ሲቀንስ ወደዚህ መጥቷል ማለት ነው ፕራይሱ ወደዚህ መጥቷል ማለት ነው equilibrium of consumer የምንለውስ ምንድነው ስንል the preference of a consumer what he or she wish to purchase are indicated by the indifference curve እንግዲህ የደንበኞች ወይም የተጠቃሚዎች ምርጫቸው just ኢንዲኬት የሚደረገው በኢንዲፈረንስ ከርቭ ነው ብለናል ራይት መግዛት የሚፈልጉት ነገር የምናስቀምጠው ኮምቢኔሽን በኢንዲፈረንስ ከርቭ እናስቀምጣለን ብለናል the budget line specifies different combinations of two goods x እና y the consumer can purchase with limited income በጀት ላይን ደግሞ ስንመጣ ስፔሲፋይ ነው የሚያደርገው ራይት የኤክስ እና ዋይን ኮምቢኔሽኖች
ያ ኮንሱመር መግዛት የሚችለው ባለው ገንዘብ ምን ያህል መግዛት የሚችል የትኛውን ኮምቢኔሽን ነው መግዛት የሚችለው የሚለውን ነገር ነው ስፔሲፋይ የሚያደርግልን ማለት ነው በጀት ላይ። ነገር ግን እዚህ ኢንዲፈረንስ ከርቭ ግን መግዛት የሚፈልገው ነው ዊሽ የሚያደርገው መግዛት የሚፈልገውን ነገር ነው ኮምቢኔሽን የሚሰጠን። ግን እዚህ ጋር ግን ምንድነው ባለው ገንዘብ መግዛት የሚችለው የትኛውን ኮምቢኔሽን ነው የሚለውን ነው በጀት ላይ የሚነግረን ማለት ነው። therefore a rational consumer tries to attain highest possible indifference curve given the budget line right። እዚህ ጋር ግን ራሽናል የሆነ ኮንሱመር ምክንያታዊ የሆነ ተጠቃሚ ግን ከፍተኛ የሆነ ኢንዲፈረንስ ከርቡን ማለት attain the highest possible indifference curve gives the budget line. This occurs at the point where indifference curve is tangent to the budget line ነው። እዚህ ጋር ኢኩሊብሪየም የሚደርሰው መቼ ነው መሰላችሁ? ኢንዲፈረንስ ከርቡ እና ከበጀት ላይኑ ልክ ጀስት ኢንዲፈረንስ ከርቡ እና በጀት ላይኑ ምን የሚያደርግበት ቦታ ነው ተች የሚያደርግበት ወይም ታንጀንት የሚሆንበት ፖይንት ነው ማለት ነው። ኮንሱመሩ በጣም ኢኩሊብሪየም ላይ የሚሆነው ማለት ነው right. so at this point the slope of indifference curve marginal rate of substitution of xy እኩል ይሆናል ከማን ጋር ነው ከበጀት ላይኑ ጋር ወይም price of x over price of y ከሚለው ጋር እኩል ይሆናል ማለት ነው እዚች ፖይንት። እዚህ ጋር ለምሳሌ በግራፍ መልኩ ስናየው ጀስት በጀት ላይኑ አለ ጀስት ታንጀንት የሆነ ፖይንት ኢ ላይ አሁን ስታዩት ምንድነው ኢንዲፈረንስ ከርቡ ከማን ጋር ከበጀት ላይኑ ጋር ምንድነው የሆነበት ፖይንት ነው ታንጀንት የሆነበት ፖይንት። ይሄ ፖይንት ምንድነው የሚያሳየው highest attainable indifference curve ነው። ኢንዲፈረንስ ከርቡ ምንለው ይሄ የሚያሳየው ኢኩሊብሪየም ናቸው በቃ ኮንሱመሩ ኢኩሊብሪየም ነው። ስለዚህ ኤክስ እና ዋይ ኮምቢኔሽኑ በቃ ይሄ መግዛት ይችላል ባለው ገንዘብ መግዛት ይችላል ከፍተኛ የሆነ ሳቲስፋክሽን ማግኘት ይችላል ማለት ነው right። ማቴማቲካሊ ደግሞ ኮንሱመር ኦፕቲመም ወይ ኢኩሊብሪየም ፖይንት አቴን የሚያደርገው ስሎፕ ኦፍ ኢንዲፈረንስ ከርቭ እኩል ነው ስሎፕ ኦፍ በጀት ላይን በሚሆንበት ጊዜ ነው ማለት ነው right። ወይም ማርጂናል ሬት ኦፍ ሰብስቲቱሽን ኦፍ ኤክስ ዋይ ኢዝ ኢኳል ቱ ፕራይስ ኦፍ ኤክስ ኦቨር ፕራይስ ኦፍ ዋይ በሚሆንበት ጊዜ ወይም ማርጂናል ሬት ኦፍ ሰብስቲቱሽን ኦፍ ኤክስ ዋይ የሚለውን ደግሞ ማርጂናሊቲ ኦፍ ኤክስ ማርጂናሊቲ ኦፍ ዋይ ማለት ነው ኢዝ ኢኳል ቱ ፕራይስ ኦፍ ኤክስ ፕራይስ ኦፍ ዋይ ጋር ከሚለው ጋር ኢኩዌት እናደርገዋለን ማለት ነው። ይህም ፎርሙላ በአእምሯችሁ ያዙ ምክንያቱም ካልኩሌሽኖች በዚች ቤዝድ ይሆናሉ። እነዚህን መያዝ አለባችሁ ካልኩሌሽን ላይ ራይት። ይህንን መስራት ትችላላችሁ ኤክሰርሳይሱን ቻፕተር 4 በሚቀጥለው እናያለን ማለት ነው።